አሴር እየሰማን አይደለም አንተ ረመረ እንዲ ስንሳ ሁሉ ስንጠራ ካሰመው ስንሳ ይላል እንዴ አውራት ይገኝ እንዲ ቆመን ምናምን እየጠራና አሰመው በእውነት የሆነ ቪዲዮ አሳያቸዋለሁ። እንዴት እንዳስደነገጡኝ ናይን ቪዲዮ ና ና ና እና ሴር እኔ በተኛውበት መጥተው ምናምን አስደነገጡኝ። ቪዲዮን አሳያችኋለሁ ለእናንተም። ቆይ እንዴ አለከ እንዴ ጃስ ምናምን አላላችሁትም እኮ አይታችሁ ብቻ እንዴ ማን ልካር ለመሄድ ንጋዙ በጣም ተነስቷል በሰላም ህይወቱን እየመራ ነው። አይቶታል ቀናለ እዚህ ጋር ነው ያስተዋል። ብሮ ሞመንት ብሮ ስማ አንድ ሩቴትን እና ስፒድን እንደ እንጀራ ናት ነው የምጠቀማቸው ለመተኛ ሰግት እያዘንኩ ነው። ጋይሶች ቻናል ሰብስክራይብ አድርጉ። ቆይቼ ነበር ዴኪ ዝርከሎ ማዘማበይ ምን ይሰራሽ ነው? ለምሮ መጣርዩ እንዴ? ለምሮ ይፈዘስዩ ለምሮ ይፈዘስዩ የቤኪለት ነው። አይ ታዱድ አንሳፉ ምናውኒ አይ ላቭ ዩ ቤኪ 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 በጣም ነው የማ መጣላ የማ በጣም ነው መጣላ። እናፈ ያ ለዩቲዩብ ነው ቤኪ የማ ትጠላለች። ቤንጂ ቤንጂሳ ቤንጂስ ግንባር ቤንጂ የሚጠላል ባይዚ ግንባር ቆይ ና ና ና አረ በስመ አይለካካም እናንተ ይል ካር ለምታረጉ ነገር what are you doing my brother in this hour ያን ተጣው ነው የሚያሙ በብረት ኮርኮሬ በታይ
What's up YouTube? እንደዚህ ማለት አለብኝ ምን አሁን እንደዚህ ሆነ ሰዎች ጋር ሄድ ያለብኝ ታካለ እንዲህ ማለት አልፈልግም ረጃጅም ሰዎች ጋር ሄደሽ አጭርሽ ያንቺ ነው ኦፍ ኮርስ እኔ ሁላ መልቻለሁ ባለለት ቤት ያው ነው ብዙ ነገሮች ላረግብ ይችላል ታዲያ ምንድነው እንደዚህ ምናምን ከኪሶስ ብዙ ብር ወሰድኩ ሙቱኝ ይላል ቤት ምን እንደዚህ አንዴንም ተው እንዴ ሙቱኝ ይላል ይኸውላችሁ ይሄ ልጅ ከፕሌን እንደወረደ እየመጣ ነው የሚያገኘኝ ከነ ልብሱ ምናምን እና አሁን ዩኒቲ ጋር ነው ያለ ነው የዩኒቲ ተማሪዎች ተመቹን አላችሁ በተለይ በጣም ነው ሞደች ይታሉ አይወጡ ወንድ አካኒ ብቻ ነኝ ያሉት እኔ እኔ ወዳቸዋለሁ እነሱ ነው ምንም ነገር እኔ ምንም አትመችኝ ምን ተማሪዎች የምር ነው ለምን ትምህርቴ ማትችሉ አዲስ አበባ ውስጥ ያለው ማጆሪቲዎቹ የግል ተማሪዎች እነሱ ናቸው። አዲስ አበባ ዩኒቨርሲቲ አይመደቡ ነበር እንዴ? እሱ ልክ ነው። ገነስቲ እናያችሁ ልብ ይላችሁ። አይ እንትን እኮ አይደለም ልብ እኮ አይደለም ማን ይወደው ምን መሰለ ብር አላችሁ ገባ? አዲስ አበባ ዩኒቨርሲቲ ተማር ምስኪኑ ድረስ እንደዛ ምስኪኑ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ገን እዚህ ጋር ምን መሰለ ዋናው ነገር ይወደው አለ ከዛ አብዛኞቹ ደብረ ማርቆስ ደብረ ማርቆስ ቱ ሚዛን ቴፒ ምናምን ነው የተመደቡት አጫቢቹ ልጅ አጫቢቹ ልጅ ጋር ወረዳ አብዛኞቹ ግቢዎች አይታወቁም ግን በቃ አሬ እንዴ አራዳ ነው ያኛል ወጥረት ማራለ አዲስ አበባ ግቢ ትማራለ በቃ ማጥናት እነዚህ የሃይ ስኩላቸው ሲወዙ ነው ያሳለፉ አብዛኛው አነቡ ማለት የዩኒቲ ተማሪዎች አታነቡ አንተ ከዚህ ቪዲዮ በኋላ ከዩኒቲ ተማሪዎች ጋር ስቆራረጥ ነው ማለት ስቀልር ነው እሺ ነው ወዳቸው ልሱ ነው ወዳቸው ማድሪክ ቃል ወዳቸው ማለት ነው ተላቻ አና ኖርን ሳ አጣ እንደዚህ ይሁን ብዙም ይወላችሁ አሴርን እናስደነግጠው ሞከርናም ግን እንኳን ሊደነግጥ ሊንቀሳቀሱላ አልቻለ ለብሩ ያልደነግጥከው ማን እስካሁን ደሞ እንኳን ተነሳብኝት አሪ እውነት በቀላለሁ ግን እንዴት እንደማስደነግጥ አረ በሰው አስደነግጣለሁ ድብና አድርገኝ ወሰ እናንተ እውነት አስደነግጣለሁ ብቻ እናስደነግጠዋለን ዛሬ ምን ገኘው የአሴር ስቱዲዮ ውስጥ ነው አሴርን የማስደንገጥ ፕላን ነበር ሊሳካል ቻለም አልተሳካም ባጭሩ አልተሳካም በቃ ሶ እንቀይረዋለን ሌላ ቀን በሰፊው እናስደነግጠዋለን በዚህ አሴር ክፍል ያለው አንዳንድ ነገሮችን ላሳያችሁ የሥራ ስልኩ ናት መደወል የምትፈልጉ ቁጥሩ ነው 09 እዚች ጋር አጠር ያለች ኖትቡክ አለች የህይወት ታሪኩ ነው የሚጽፍበት YouTube idea ይላል አላሳያችሁም ሌላው idea ነው የሚጻፍበት ይኸውላችሁ ቴካዌ ነው የሚባለው ዝም ብሎ ቴካዌ ካለ lot of ATMዎች በዚህ ስንት ATM እንዳለው 1 2 3 4 ATM አለ ሌላ ደግሞ ይኸውላችሁ ይሄንን እቃ ከዳሎል ገበያ ላይ ማግኘት ትችላላችሁ ላይት አለ እዚህ ጋር ይሄ የምታዩት ላይት ነው ይኸውላችሁ ይሄ ላይት አያችሁት እንዴት ያበደ እንደሆነ ይሄ ላይት አለ እና እንዴት ነው የሚሰራው ለምትሉ ማለት ነው ይላችሁ ሪሞት ልዩነት ይዘን ብላችሁ
ከዛ ሌላ ያራያችሁስ ነገር ካለ ሩም ቱር ዛሬ ያሲ ሩም ቱር ነው ሰፊ ሩም ቱር ጧት እየተነሳው ነኝ የምሰራት አሲር ብዙም አይሰራት ካስር ስንት ዳንተ ክፍል 10 ካስር 10 እሺ እኔ ምን ሲጸዳ ደግሞ ሌላ ታሪክ ነው ብቻ ግን እናንተ ከአስር ስንት ነው ሁሉም ከአስር አስር እንደሚሰጠ እርግጠኛ ነኝ የኔን ክፍል ደግሞ አልተጸዳም ሲጸዳ ነው ማሳያችሁ ፎ አረጋትና ደግሞ ማነው ኔክስት ቪዲዮ ላይ ማን ክፍል አሳያችኋለሁ የኔን ክፍል ከዛ የማን አሳያችኋለሁ የአብርሽን ክፍል ከዛ የኑቲን አሳያችኋለሁ መብራቱ ቀአውል ጨለምን መብራቱን አጥፍቶ አኮራና ሰኔል ወይ እግዚአብሔር ራስን አልችልም ሊገለኝ ነው ከዋለ ይወጥ በስማው ባይዚህ ምን ወሰራችሁ ጧት ቁርስ ለመብላት ስንሳ መሰለህ ስንሳ ነው 6 ሰዓት ላይ ነው ቁርስ ለመብላት ነው ጣው ሶ ሁልጊዜ አመጋገብ ስርዓታችሁ ማስተካከል አለባችሁ እና ቁርስ የሚበላው 6 ሰዓት ነው ምሳ 12 ሰዓት እራት ለሊት 6 ሰዓት ዛሬ ከዶክተር ጋር ነው ያለነው ዶክተር ምሳ ሊጋብዘን ነው ትላለህ ምን በለ ነው በዚህ ሰዓት ዋ ከታፈይና ከቺን ቺን ሊሰረቅ ምሽሎ ነገር ነው ደስ የሚለኝ እዚህ ጋር የሚገርም ታቱ አለ እኔ ታቱ የኔ ታቱ ላሳያችሁ እስቲ አይታችሁስ ማታውቁት አይነት ታቱ ናቹራል የሆነ ታቱ አንተ የኔ 3D ነው አንተ የሆነ እንትን ነገር ወደ ውስጥ ምጥ ያለ ነገር ይሄን ታቱ ማለት ነው የትም አይታችሁ ታታውቁ ከጣሊያን የመጣው ማሽኑ ለዚህ ታቱ ኢትዮጵያ ውስጥ አይታችሁ አራሳችሁ ነው ወደረቀስ ይበራ መነጽር አለ ይውላት ዛሬ ወፍራን እንደዚህ ነው ወደ ሶስት ከተም እንደዚህ ያለው በጣጣቸው ማባያቱ ከተም እንጂ ማለት ይበራ መነጽር ያለው እዚህ ድሮፒል ጋር ሰለ ድሮፒል ጋር ሰለ ማስከረውላችሁ ይሄ ማማ
እሺ ጋይስ ይወላችሁ ዮኒ ትላንትና የሮፍናን ኮንሰርት ላይ ዘ ቤስት ዲጄ አትጩ ቤስት ዲጄ ነበር በቃ ያበደ አይታችሁታል በጣም ያበደ ነበር እና እሱን አንዳንድ ነገሮች መጠየቅ አለበት በዚህ ፖድካስት ቼክ ያደርግ ነው አንዳንድ ነገሮች ዮኒ የታለ ዮኒ ዋትስአፕ ምንድነው ዋትስአፕ ብሮ ከዛ እዚህ ጋር ደ ካፒቴን የዩኒቲ ተማሪዎች ማርጎ እንጂ ነው ምንም አሳስተኝ ነው ለንገረ እንደዛ አርገው እንዲያሳስተኝ ቆይ ቆይ አለ እዚህ ጋር አቤል አለ የዩኒቲ ተማሪዎች ማይመችት እሺ ምንም ማን እንደምላቸው ምን አት የምር የዩኒቲ ተማሪዎች አይመችት ዩኒ ኢንተንሲቭ ዩኒ ሲያጫውት በጣም ጸዴ ነበር ዩኒ የሮፍራን ኮንሰርት በጣም ያበደ ነበር አው ዶፕ ታግን እኔ አስተዋጽኦ አድርጌ ነበር ምን በማድረግ እሺ ወደ ዮኒ እንሄዳለን አሁን ዮኒ እንዴት ነበር ሁሉም ሰው ማወቅ ይፈልጋል ይሄ ነገር ሁሉም ማወቅ ይፈልጋል ክሊክ ቤት እኮ አንተ ነው በቃ እዚህ ጋር ዮኒ ታይትሉ ዮኒ አስቀምጥ የሮፍናን ኮንሰርት ላይ ዮኒ ሮፍናንን በለጠው በስማ ማን ያበደ በቃ እላሉ ጋይስ እንዴ ክሊክ ቤት እኮ ነው በልጠከው ይወለ በጣም ትድት ያለ አሪፍ ሪሊሽፕ አለን ከዛ ጀርባ ጋር እንዲበላሽ እንዴ እና ማን ይበላሻል አራፍ ሌላ ሰደክ ክሊክ ቤት ምን ሊሆን እንደሚችል ዮኒ የሮፍናንን ኮንሰርት አበላሽ ሮፍናንም በለጠው ጸዴ ዮኒ ሮፍናንም በለጠው ከዛ ለሮፍናን ልክለታለሁ ምናምን እና ጋይስ መታዩት ከዚህ በኋላ ይሄን መታዩ ማለት ነው ጀስ ለታይት ለክሊክ ቤትነት እንጂ ዮኒና ሮፍናን አይገናኙ ዮኒ ገና ያድጋል ማደግ የሚችል ልጅ ነው ትበለና ሲነፋስ እጅን የሰነዘረን አሰነዛዘር እንዲህ ያለ ብቻ የዮኒ ቆይታ ዮኒ አሪፍ ነበር ብቻ አይደል ጸዴ ነበር በጣም ጸዴ ነበር ምን ተሰማ ዘ ፈርስት ታይም በቃ ልክ ክራውድን ስታየው ገብተህ ሶ የኔ ክራውድ የኔ ሰዓት የነበረው ማን በጣም ገራሚ ነበር እኔ እንደዚህ አይነት በጣም ያበደ ክራውድ አይቻላቅ ጀመሬ ሁላ ጭንቅላት አይቻላቅ ነበር ከለ ሆኖ ጭንቅላቶች በጣም በቃ በጣም ጸዲ ነበርና ዘ ቫይብ ዋዝ ሪሊ ግሬት በጣም ብዙ ሰው ነበር ምናምን ነገር በቃ አንደኛ ቫይብ ነበር አንደኛ ሲቹዌሽን አንደኛ በጣም ጸዲ ነበር ዮኒ ያጫወታቸው ዘፈኖች እና በሰዋቀቀ እንዴ ያረጉ ወይዚ ያሳይቻቸዋል ለውጥማ አለን መስማት ፈልጉ እስቲ ሁላችሁ ኮመንት ላይ ለውጥማ አለ ይለቀቀልን በሉስ ብቻ ጸዴ ነበር ምናምን ፒስ ሆፓ ይመሻችሁ ይሄን ቪዲዮ ላይክ ማድረጋችሁ እንዳትረሱላችሁም ሰብስክራይብ አድርጉ ወዳጃሉ